ሰላም ጠና ስጥልኝ ዩቲዩብ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። በዛሬው ቪዲዮ በጣም ቆንጆና ጤናማ ተበልቶ የማይጠገብ ሰላጣ በድንች ጥብስ አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ቪዲዮውን አይታችሁ ከወደዳችሁት ላይክ፣ ኮሜንት እና ሼር አድርጉት። አመሰግናለሁ። ለድንች ጥብሶ አራት ድንች አዘጋጅቻለሁ። ልጬና ከተፈየ አዘጋጅቻለሁ። ከተፈየ አዘጋጅቶን ድንች ለመቀመም እንዲመቸኝ ጉርጓዳ ሳህን ውስጥ አድርጌዋለሁ። ትንሽ ጨው አነሰንስበታለሁ። የምጠቀማቸው ቅመሞች እነዚህ ናቸው። እናንተ በመረጣችሁት የቅመም አይነት እንድንቹን ቀመማችሁ መጥበስ ትችላላችሁ። ደረቅ የነጭ ሽንኩርት ዱቄት ከጨውና ከደረቅ ፐርስሊ ጋር ተቀላቀለው አንድ የሻይ ማንኪያ ነሰንስበታለሁ። ደረቅ የተቀላቀለ ቅመም አንድ የሻይ ማንኪያ አደርጋለሁ። ካያን ፔፐር አንድ የሻይ ማንኪያ አደርጋለሁ። በካያን ፔፐሩ ፋንታ በርበሬ መጠቀም እንችላለን። አንድ የሻይ ማንኪያ ዘይት አደርግና እጄ ለጓንት አድርጌ በእጄ እሽት አድርጌ አቀላቅላቸዋለሁ። ድንቾቹ ሁሉ ሙሉ ለሙሉ በቅመሙ እንዲዳረሱ በእጄ በደንብ አሻቸዋለሁ። ድንቾቹን ሙሉ ለሙሉ በቅመሙ አዳርሻቸዋለሁ። ወደ መጥበሱ ሄዳለሁ። መጥበሻውን ትንሽ አግየዋለሁ። አንድ ሹርባ ማንኪያ ዘይት አደርግና በብሩሽ እየቀባው ዙሪያውን መጥበሻውን አዳርሰዋለሁ። ቀመም ያዘጋጀሁትን ድንች አደርግና እያገላበጥኩ ጠብሼ አበስለዋለሁ። የቀረ ዘይት ካለው እንዲወጣ እንድንቾቹን እያወጣ ፔፐር ታውል ላደርጋቸዋለሁ። ሰላጣውን ወደ መስራቱ ሄዳለሁ። ለሰላጣ ትንንሽ የሰላጣ ቅጠሎችን ነው የምጠቀመው። እናንተ የመረጣችሁትን የሰላጣ አይነት መጠቀም ትችላላችሁ። ሰላጣውንና የተወሰነ ቼሪ ቲማቲም አጥቤና ድርቄ አዘጋጃቸዋለሁ። የሰላጣ ማጣፈጫውን ሰራለሁ። ከሎሚው ግማሹን ጨምቄ የሰላጣው ማጣፈጫ መሰራበት ብርጭቆ ውስጥ አደርጋለሁ። የሎሚው ውሃ ላይ አንድ ሹርባ ማንኪያ የወይራ ዘይት፣ አንድ ሹርባ ማንኪያ ማር። ማሩ ወፍር ያለ ስለነበር እየፈላ ውሃ ውስጥ ለ5 ደቂቃ ያህል አስቀምጬ አቅጥኜ ነው ተጠቀምኩት። አንድ ሻይ ማንኪያ ጨውና አንድ ሻይ ማንኪያ ቁንዶ በርበሬ አደርግና አቀላቅላቸዋለሁ። እናንተም ማራችሁ በጣም የወፈረ ከሆነ ከነቀው የፈላ ውሃ ውስጥ አስቀምጣችሁ ለ5 ደቂቃ
ትንሽ አቅጥናችሁ መጠቀም ትችላላችሁ። የሰላጣ ማጣፈጫውን በዚህ መልኩ አዘጋጅቼ ጨርሻለሁ። ለሰላጣው ትንሽ ሽንኩርት ተጠቀማለሁ። ቃሪያውንና ኪውከምበሩን አጥቤ አዘጋጅቻቸዋለሁ። አነሳነሳ አድርጌ ከተፌ አዘጋጃቸዋለሁ። ሳህን ውስጥ አጥቤ አዘጋጀሁትን ሰላጣና ቼሪ ቲማቲም አደርጋለሁ። ከትፍ ያዘጋጀኋቸውን ሽንኩርቶቹን ቃሪያውንና ኪውከምበሩን አደርጋለሁ። ያዘጋጀሁትን የሰላጣ ማጣፈጫ ከላይ ፈሰስ አድርጌ በደንብ አቀላቅላቸዋለሁ። ሁሉም በደንብ እስኪቀላቀሉልን ድረስ እያገላበጥን እናቀላቅላቸዋለን። ጠብሽ ያዘጋጀሁትን ድንች ከላይ አደርግና ትንሽ በስሱ አቀላቅላቸዋለሁ። በጣም ለማዋሃድ ከመከረን ድንቾቹ ስለሚሰባበሩ ድንቾቹ እንዳይሰባበሩብን ተጠንቅቀን ትንሽ ያገላበጥን እናቀላቅላቸዋለን። ሰላጣው በመጨረሻ ይሄን ይመስላል። ለማንኛውም በልታችሁ ማጠግቡትም ሰርታችሁ ሞክሩት፣ ልዩ ነው። አየድንቹም ቅመም በጣም ቆንጆ ነው። ለሰላጣው የሚያዘጋጀውት ማጣፈጫ ልዩ ነው። በዚህ መልኩ ሰርታችሁ ሞክሩት፣ በልታችሁ ማጠግቡትም። አሰራሩን ከወደዳችሁት ላይክ፣ ኮሜንት እና ሼር አድርጉት። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።